የምትመለከቱት ሰይፉ በኤቢኤስ ነው። የዛሬ ልዩ የመዝናኛ ዝግጅታችን የመስቀል በዓል ዋዜማ ነው እና ከአሁን በፊት በሰይፉ በኤቢኤስ ላይ የቀረቡ ግን ዛሬ ደግሞ የተለያዩ አዳዲስ ነገሮቻቸውን ይዘው የተመለሱ ናቸው። ቀጣዩ ተረኛ ቴዲ ዮት። ለቴዲ ዮ እንዴት ነው? ዮ ዮ ዮ ዮ ዮ ዮ ሰላም ነው አሎ አባ መስቀላ ዮ ብያለሁ። በዓል እንዴት ነው? አሪፍ ነው አሪፍ ነው፣ እግዚአብሔር ይመስገን። ፏ ብለሃል። አዎ ፈጣሪ ይመስገን። አልመጣም ብለህ ስለነበር በዘፈን የምትመጣ አልመሰለኝ። አንተ ቀጥረኸኝማ አልቀርም። ያችኛዋ ነች። ያችኛዋ ላይ ግን እንደዚህ ከሆነ ሁለተኛ አልመጣም። ኢንተርቪው ላይ ራሱ ሰው ሲያጉላላ እንደዛ ማለት ትችላለህ እኮ። ለብዙ ነገር ይሰራል ብዬ አስባለሁ። በጣም እንዴት አገኙ የሰውን አቀባበል ዘፈኑ? በጣም ደስ ይላል፣ በጣም ደስ ይላል። እኔም ደግሞ በአዲስ ስታይል ነው የመጣሁት። ማለት ብዙም አዝማች ላይ የምጠቀማቸውን የሜሎዲ ስታይል ነው ሙሉ በሙሉ አድርጌ የመጣሁት እና የመጀመሪያ ይመስለኛል። የቴዲ አፍሮ ግጥምና ዜማ ነው። እንዴት ተገናኛችሁ? እንዴት ሊሰራልች አለ? ይገርምሃል፣ የሆነ አሜሪካ ቱር ላይ ነበር እና እሱም ቱር እያደረገ ነው፣ እኔም ቱር እያደረግኩ ነበረ። አጋጣሚ አትላንታ ሳሚን አወቀው፣ ጊታሪስት ሳሚን ጋር ብዙ ጊዜ አብረን ስለምናሳልፍ እዛ እንድመጣ ጠየቀኝ እና እስቲ ከኛ ጋር ትንሽ ተዝናና ሲለኝ ስሄድ እነ ቴዲ አሉ፣ ሰፕራይዝ አድርጉኝ። እዛው ማሳለፍ ጀመርን፣ መዝናናት ጀመርን። በቃ እራት በላን ምናምን እዛ እስቲ ምናምን አለኛ እራት ላይ እንደዚህ እስቲ ለአንተ የሚሆን ነገር እስቲ የሆነ ነገር ላሳይህ ምናምን ሲለኝ ወዲያውኑ እዛው ክሬት ቴዲ ያው ፈጣን ነው። ልክ አየኝና በቃ ደስ የምትል ልጅ እስቲ ይሄን እስቲ በለው ምናምን ብሎ ዜማውን አለልኝ። እሺ በጣም በቃ ደስ አለኝ። ከዛ በጋራ በቃ አብረን እዚህ ከተመለስን በኋላ አብረን ስራውን ሰራ ነው ማለት ነው። እንደዚህ ከሆነ ሁለተኛ አልመጣም። ቀለል ያለ ነገር የሚያጫውት ነገር ከአንተ ከለር ጋር መሄድ ነገር ነው የተሰራልኝ። እና በዚህ አጋጣሚ ቴዲ አፍሮን በጣም አመሰግናለሁ፣ በጣም አከብርሃለሁ፣ በጣም በጣም ነው የማመሰግነው ላለሁ ከሰውስ ከአድናቂዎች፣ ምክንያቱም በጠበቁህ መንገድ አልመጣህም እና ምን አይነት አስተያየቶችን አገኘ? እንዴት ከራፕ ትወጣለህ? እንዴት ራፐር ያዜማል? እንዴት ራፕ እንዴት የሚገርመው እኛ ሀገርም ያው ግዴታ ነው ማዜም ስርዓትም አለብህ። ግን ድሬክ አሁን ለምሳሌ ሜሎዲ ይቀላቀላሉ እና የእነሱንም ስላየው በአሁን ሰዓት ደግሞ ሜሎዲ እየመጣ ነው፣ ሜሎዲ እየተቀላቀለ ነው ሂፕሀፕ ላይ። ፈጣን ራፕ ደግሞ የሚቀጥለው ደግሞ ይጠብቃል ማለት ነው። ከራፕ አንወጣም ነው አንወጣም። ግን አልመጣም ሰሞኑ የሚወጡት ነጠላ ዜማዎች በተለይ ከመምጣትና ከመሄድ ወይና ነው ምናምን አይነት ነገሮች በጣም ብዙ አሉ። ያጋጣሚ ነገር ነው? አዎ ይመስለኛል። እኔ ኦልሞስት ዜማና ግጥሙን ከሰራን ኦልሞስት አሁን ከሄድኩኝ አሜሪካን 3 ዓመት አለፈ። ከ3 ዓመት በፊት ነው የተሰራው፣ ግን በአሁን ሰዓት ነው በቃ ለማውጣት ያሰብኩት የነበረው እንጂ ከተሰራው ልክ አንተ እንዳወጣ ይመስላል። ለምሳሌ ሰሞኑን የወጡትን ዘፈን እያቸው እስኪ። አትመጣም እቺ ዘፋኝ አዲስ ዘፈን ነው። አትመጣም ትላለች፣ አንተ ቀጥለህ አልመጣም ትላለች። ከዛ እናተው አልመጣም ቀረሁኝ መሰሉ ፋንታውን ወይ ልምጣ ወይ ምጣ ነይ ይላል። ደግሞ የኛው ነይ ካልከኝ ነይ ስልሽ መጣው ያው ይኸው መጣች ይልና አልመጣም እንዴ መጣን አሉ ደግሞ እነማ ሚላል መጨረሻ ላይ ደስ ይላል። እና ደስታዬ የሁሉ እንግዲህ ደስ ይላል። በጣም በጣም ከመምጣትና ከመሄድ ጋር ነው ብዙዎቹ ነጠላ ዜማዎች። አንተ የዛሬ 3 ዓመት ነው የተሰራው ዜማው የተሰራው የዛኔ ነው። ግጥሙን ቀስ እያልን ምናምን የሰራ ነው አብረን እና ከዛ በኋላ ቅንብሩ ከ8 ወር በፊት ጊሎ ጋር የገባሁት ሚክሲንግና ማስተሪንግ ነው በቅርብ የሰራሁት እንጂ ከገባሁት ቆይቻለሁ። ድምፅ ሁለተኛ በቃ ቃፍ ላይ ግን በቃ ይያዛል። አሁን አንተፋይ ደሞ አሁን ለምሳሌ ይህን ፊት ለሚያይ ሰው ወደዚህ ዘን ነገር ላይ ለምን ነገር ተቀምጣለህ? ዘፈኑ ጥሩ ነው። በነገራችን ላይ ካገኘሁ ያቅር ብዙ ጊዜ እጠይቃለሁና ከልጅ ሚካኤል አልበም የትኛውን ዘፈን ወደድከው? ከልጅ ሚካኤል አልበም ሰማኸው? ሰምቼዋለሁ። በደምብ እንዴት አገኘው? በጣም አሪፍ። የትኛውን ዘፈን ወደድከው? ፋራ የሚለው
ፋራ ተመችቶኛል። ተመችቷል? ሌሎቹን ስንት ታገኛለህ? ደስ ይላል። ጥሩ ናቸው። ሜሎዲዎቹም ገባ፣ የለመድናቸው ሜሎዲዎችን ወደዚህ አምጥቶ ሲሰራው ገባ። ሰቡ ጋር ቶሎ የመግባት እንትኑ እንትና ያለ ነውና ደስ ብሎኛል። ደስ ይላል። 2014 የፍቅር አመት ስም ደግሞ ስለሆነ በጣም እንዴ፣ አሁን አንዳንዴ ጠብ እንዳለ አይነት ስሜት የነበረውን ነገር ገፈህልኛልና ለቴዲዮ በጣም ደስ ብሎኛል። ቴዲዮ ምንድን ነው አይኔ ላይ የሆነ ነገር ያብረቀርቃል? ንጉስ ይባላል። ንጉስ ይባላል። ንጉስ በእንትን ነው የማውቀው። ጫማ ሆነ እንዴ? ጫማ ሆነ። አዎ፣ አንድ ነገር ሰማው። የራሱን ጫማ ነው አድርጎ የመጣው። የጫማ ፋብሪካ አለ እንዴ? በለው ተው እንጂ። በእውነት እንዴት? ገና እንትን አላልንም እንጂ ኦልሬዲ ትራክ ላይ ነው፣ መስመር ላይ ነው ያለ ነው። ከትልቅ ካምፓኒ ውጭ ሀገር ካምፓኒ ነው እና አጋጣሚ እንዲህ ራት ላይ ነው የተገናኘ ነው እና እንዲህ ከእናንተ ሙድ ጋር ከወጣቱም ከአዋቂውም የህፃናትም ጭምር ማለት ነው ለማምረት እና ስታንዳርዱ በአውሮፓና በአሜሪካን ስታንዳርድ ሆኖ የሰውን ኪስ ባመጣጠነ ሁኔታ በኢትዮጵያ ኪስ ባመጣጠነ ሁኔታ ነው ለመስራት ያሰብ ነው። ምክንያቱም ያው ታውቀዋለህ እኛ ሀገር የሚመጡ ጫማዎች ምን ያህል እንደሚያቃጥል። እኔ ቴዲዮ ንጉስ ግን አያቃጥልም እያልክ እስኪ ከፍ አድርገው። በጣም ያምራል። ያው ይሄ ኤርማክስ አይነቶች ናቸው ግን አዲስ ነው። አሁን ይሄ አራት ወር ምናምን አድርጌዋል። ኧረ ተው በእውነት ዋው ያምራል። ደግሞ ይሄ አሁን አዲስ የሚመጣ ነው ወይስ የነበረ ነው? ይሄ በቃ በዚህ የሚመረቱ ናቸው። የወንዱ ንጉስ ነው። ወንዱ ንጉስ ነው። የሴቷ ንግስት ነው። ሴቷ ንግስት ነው። ንግስት እና የተለያዩ ሞዴሎች አሉ። በየስድስት ወሩ ሞዴል እየቀያየርን አዳዲስ ሞዴሎችም አሁን ይሄ የነበረ ሞዴል ስለነበረ እኛ ስምና ኳሊቲውን የጨመርንበት። አሁን ኢትዮጵያ ውስጥ የሚገቡት ኦሪጂናል ጫማ ታገኝም ገባ፣ ብዙ ጊዜ በጣም የተወሰኑ ቦታዎች ነው የምታገኘው። ከኦሪጂናሉ ጋር አንድ አይነት የሆነ ምርት ነው ይዘን የመጣ ነው። ዋው! ኢትዮጵያ ውስጥ ነው የሚመረተው? ኢትዮጵያ ውስጥ የሚመረተው። በጣም ሶሉ ራሱ በጣም አሪፍ ነው። ስለዚህ አሁን እንደ ውጮቹ አሁን ቅድም እንዳልከው እንደነ ድሬክ ምናምን ምናምን የራስ ጫማ ምናምን ልብስ ምናምን እያልክ ትቀጥላለህ ማለት ነው? አዎ። በዚህ አጋጣሚ ዲዛይን የሚያደርጉ ሰዎች እንዲተባበሩኝ በእንደዚህ አይነት ነገር እኔም ክሬት አደርጋለሁ የተወሰነ ከእነሱ ጋር ሆኜ የራሳችንን ሞዴሎች ደግሞ ፈጥረን ከኢትዮጵያ ትንጋ የውጩን የማይመስል የራሱ የማይመስል ማለት ነው። እሱንም እየሰራንበት እንደው ስንት ነው ዋጋውን አልወጣለትም። እስኩ ዋጋ አላወጣንም። ገና ነው ገና ነው። ግን ኪስ ይቆነጥጣል? አይቆነጥጥም። እውነቱን እልሃለሁ፣ አይቆነጥጥም። ከኳሊቲው ከጥራቱ አንጻር እና ከምቾቱ ከመቆየቱም አንጻር ይኸው እስካሁን አታየውም። አራት ወር የተደረገ ጫማ አራት ወር ነው። አዲስ መስሎ ቁጭ አለ። ስለዚህ ሌዘር ነው በዛ ላይ። ይህ አይደል መቼም፣ ይህን በኮትና ሱሪም ቢሆን አደርገዋለሁ። ውሰደው ውሰደው ውሰድልኝ። ደስ ይላል። ግን ንጉስ ለምን አልከው? ግን ንግስትና ንጉስ ቴዲዮ ለምን አላልከውም? ባይ ዘ ወይ ብራንዲንግ ላይ ብዙ ጊዜ በስምህ ብራንድ ብትሰራ ዋጋ የለው። ለምን? ምክንያቱም ስም ላይ ነው ያተኮርከው። አድናቂዎቼ ያደርጉታል። ልክ ነህ። ግን በእንደዛ ከሚሆን ታሪካዊ የሆኑ ነገሮችን ብናረግ የተሻለ ነው። ንጉስ ደግሞ ዳውንሎድ አድርጌ አሳያለው። ብዙ የውጭ ሀገር ራፐሮችም ምናምን ስለ ንጉስ ተናግረዋል። ኒገር የሚለው ወይ ንገስ የሚባለው ከንጉስ ነው የመጣው ነው የሚሉት። ኒገር የሚለው ኔግሮ የሚለው ንጉስ ከሚለው ነው የመጣው። ኢትዮጵያን መጠየቅ ትችላላችሁ ብዙ ጊዜ ይላሉ። እና እስኪ እኔም ገና እኔም ፈልጌ አይቼው ነው እና ብዙ የተናገሩትን አይቼዋለሁ። እና ከዛ አንጻርም ተነስቼ ንጉስ የራሳችንም የሚያደርገውንም ሰው መሾም ነው። ንጉስ ንጉስ ነው ንጉስ ንግስት ለገዢ በጣም ጥሩ ይመስል ጥሩ ይመስለኛል። አዎ። አሁን ለኮንሰርት ወደ አሜሪካ ልትሄድ ነው? አዎ። ስለዚህ ይቀጥላል ማለት ነው? በዚህ ይቀጥላል። አልመጣም ለዛ አይሰራም። አረ ኢትዮጵያ ከኢትዮጵያ እንዴ ከኢትዮጵያ ወጥተህ ትኖራል? በእውነት እንደውም እግዚአብሔር አሁን ሰላም ያርግልን። ብዙ ይሸሻል። በቃ በአጋጣሚ በሆነች አጋጣሚ ለመጥፋት ምናምን የሚያስበው ግን እቺ የጊዜ ጉዳይ ነው። ብዙ ነገር አልፈናል እኮ እኛ ብዙ ነገር አልፈናል። የሚታለፍ ነገር ነው።
የጊዜ ጉዳይ ነው እንጂ ይታለፋል ሁሉ ነገር። ሰርተንማ ማደግ ያለብን በአገራችን ግድ ነው። ነገሮች ጫማ ይዘን መጣና በጣም ደስ ይላል። 2014 እንግዲህ የምንወደው ቴዲዮ በአዲስ ጫማ መጥቷል። ደስ ይላል። የሙዚቃ ሰዎች በባህር ማዶ፣ የኪነ ጥበብ ሰዎች በባህር ማዶ በኪነ ጥበቡ ብቻ አይኖሩም። የራሳቸው የሆኑ ግማሹ ሬስቶራንት አለው፣ ግማሹ እንደ አቅሙ ማለት ነው። አንተም በተለይ ደግሞ ብዙዎች ልብስ ጫማ ላይ ይሰራሉና ስምህን ወይም ደግሞ እውቅናህን ለኪነ ጥበብ ብቻ ሳይሆን እንደዚህ ደግሞ በተመጣጣኝ ዋጋ ለምን ጫማ ባቀርብ እኔም እጠቀማለሁ ወጣቱንም እጠቅማለሁ ይመስለኛል። አሳብ ልክ ነህ፣ ልክ ነህ። እንዴት አገኛችሁ ቴዲዮን? ጥሩ አይደለም ለውጡ? ደስ ተመስቷል። ከአሁን በፊት የሴፉ ቤቤስ እንግዳ የነበሩ ዛሬ የበዓል ዋዜማ ልዩ እንግዳ ናቸው። አዳዲስ ስራ አሁን ለምሳሌ ቴዲዮ ጫማ ሁሉ እስከ ማምረት ደረሰ። አንቺን ፊልም እያመረትሽ ነው። እግዚአብሔር ይመስገን። ቀደም ሲል አቡሽ እንግዳ የነበር አዲስ ነጠላ ዜማ እሱም ሰርቷል። ከአሁን በፊት የነበሩ የሆኑ እንግዶች የሆነ ሰዓት ላይ መጡና አዲስ ነገር ደግሞ ሲሰሩ እንደገና እንዲመጡ ነው የዛሬው ሀሳብ። እንዴት አገኛችሁ? ጥሩ ነው። በጣም ተመችቷል። በጣም አዲስ ፊልምሽ ረመጥ ነው። ረመጥ እንደ ስለ ፊልሙ ከማውራታችን በፊት ግን ልብሷ መሰጠኝ። በነገራችን ላይ አንተ በጫማ ንጉስ እንደሰራው ሁሉ እውነት ውሸት የራስሽ ልብስ ነው የለብሰሽ የመጣሽ? እውነት እውነት እውነት። ስለዚህ ትረዳኛለች። አንተ በጫማ እሷ በልብስ የራስሽ የሆነ ዲዛይኖችን የራስሽ የሆነ የልብስ ዲዛይኖችን ተምርቻለች? በትክክል የአፍሪካ ሞር ኦፍ ላይክ የአፍሪካ ጨርቆችን እየተጠቀም ቀመር ይባላል ብራንዴ በሱ ነው እንግዲህ በዚህ አማርኩት እቀምራለች። ስለዚህ አሁን እኮ ያንተን ልብስ በእሷ ንጉስ ቀመር በንጉስ ቀመር እናስበታለና በጣም አሪፍ ነው። ቀመር የሚለውን ስያሜ ለመረት ሲሆን ቀመር የሆነበት በመጀመሪያ ከፓርትነሪ ጋር እያወራን ምን እናድርገው፣ ከዛ ፎርሙላ ወደሚለው ነገር መጣን። ምክንያቱም ትንንሽ ነገሮች ተሰባስበው መጨረሻ ላይ አንድ ትልቅ የሆነ ነገር ይሰራሉ። ስለዚህ ቀመር ቀመር አሪፍ ስም ነው አይደል? ይህ ልብስ ራሱ በጣም ደስ ይላል እኮ። ልበሱ እስኪ ግዙ። የኪነ ጥበብ ሰዎቻችን አልተቻሉም። የሰው አቀባበል እንዴት ነው? በጣም አሪፍ ነው። ጥሩ ነው። መጀመሪያ ኦንላይን ነበረ እንዲያውም፣ ከዛ እያ ነው ጥሩ ሲስተም ስለነበረ ሱቅ ከፍተን አሁን ጥሩ ነው። ሰው ይንቀሳቀሳል በደንብ። ወድጄዋለሁ። በጣም በጣም ያምራል። የወንድ አለ እንዴ? በደንብ ነው ያለው። ኑ ጎብኙ። ቴዲዮ ግን አስተያየት እንዴት ነው? ልግዛው አልግዛው? ይሄ ነገር በወንድ የፈለግከው ትመስለኛል። እፈልጋል፣ በእውነት እፈልጋል። ይመስጣል። አዎ፣ ለመድረክ ምናምን ያስፈልጋል። ዛሬ እንግዲህ ረመጥ አዲስ ፊልምሽ ነው። ረመጥ? አዎ። ስለምንድን ነው እንግዲህ ፊልሙ? በአንድ ወቅት በነበረ ስርዓት ውስጥ ሰዎች በነበራቸው የፖለቲካ አመለካከት የሚደርስባቸው የነበረውን የሰብአዊ መብት ጥሰት የሚያሳይ ፊልም ነው። የኔ ካራክተር ደግሞ እንግዲህ ከዛ ውስጥ እንደ አንድ ኢትዮጵያዊ ሴት እንደ አንድ ኢትዮጵያዊ እናት ዋና ባለታሪኮቹ ወይም ዛጋ እስር ቤት ውስጥ ከሚሰቃዩ ሰዎች ባለፈ ደግሞ እንግዲህ እንደ አንድ ታሪክ ቤተሰብ፣ ሚስት ምን ያህል ከባድ ጊዜ ውስጥ እንደሚያሳልፉ የሚያሳይ ካራክተር ነው እና በጣም ቆንጆ ፊልም ነው። እስኪ ይህንን አዲስ ፊልም የተወሰነ ክፍል ትሬለሩን አይተን እስኪ እንመለስ። ምንም ቢሆን ላመንኩበት ነገር ለመሞት ዝግጁ ነኝ። ገረድ ማሚት ከዩን አፈርጣበት
በእይታ ላይ ነው ረመጥ? ለጊዜው በእይታ ላይ አይደለም፣ ግን የተወሰነ አዲስ ሀሳብ ስላለ እሱም መጀመሪያ ተግባራዊ ከተደረገ በኋላ ታሪካዊ ፊልም እንደመሆኑ መጠን በሀገር ውስጥም በሀገር ውጭም የተለያዩ የገቢ ማሰባሰቢያዎች ከተደረጉ በኋላ 40% የሚሆነው ገቢ ማሰባሰቢያ ለመከላከያ ሰራዊት በጦርነቱ ለተፈናቀሉ ሰዎች እና ከሳውዲ አረቢያ ደግሞ ለተመለሱ ነው የሚውለው ድጋፉ። እንዳልኩትኝ በሀገር ውስጥ 8310 የአጭር የመልእክት ቁጥርን በመጠቀም ከአንድ ብር ጀምሮ ዶኔት ማድረግ ይቻላል። የውጭ ሀገሩን በቅርብ ይፋ እናደርጋለን እና ይህን ከተደረገ በኋላ በተመረጠ የቴሌቪዥን ጣቢያ ለመላው ኢትዮጵያውያን እንዲደርስ ነው የሚደረገው። ለየት ያለ በየሲኒማ ቤቱ ሳይሆን ቤታችን ቁጭ ብለን ኮሮናውም ደግሞ አይፈቅድማ። እውነት ነው። አንቺ ግን ብዙ ፊልም አትሰሪም? ብዙ አልሰራም። ለምንድን ነው? እኔን ቻሌንጅ የሚያደርገኝ ነገር ሲመጣ መስራት ደስ ይለኛል። የሚያስተምር ታሪክ ሲኖረው፣ የሰውን ቤት መንካት ሲችል፣ እኔም ደግሞ አስቸግሮኝ ስሰራው ደስ ይለኛል። ወይስ ዩቲዩቡ? እኔ እንደዚህ ያዝኩ ነበር። ዩቲዩብ ላይ በጣም ስለ ዩቲዩብ ነገር አሁን በጣም ራሱን የቻለ ጊዜ ይፈልጋል አይደል? እውነት ነው። በጣም እንዴት ነው? ብዙ ተከታይ ያለሽ አሁን ኢንስታግራም ላይ? እንዴት በተወሰነ መልኩ ጥሩ ነው። በጣም አሪፍ ነው። ብዙ ነው? ብዙ አይደለም። ጥሩ ነው። 300 1300 ተከታይ እኮ 1300 እሺ። ቅድም እንዳልከው ንጉስን እዚህ ከምታመጣው ይልቅ እሷ ብታደርግልህ ይበልጥ ይጠቀማል። ይሻላል። ንገርልኝ እስኪ ከተገናኘን አይቀር በዓለም ስለሆነ ያው አድርጌዋለሁ አላደረኩትም። ካሁን በፊት አልተጫወትክም? አልተጫወትም። መጫወት አለብህ። ሳኒታይዘር በደንብ ተጠቅመን አጽድተነዋል። የመስቀል ወፍ አይቼ አውቃለሁ። የት ነው ያየኸው? የመስቀል ወፍ ይባላል። አሁን ሰሞኑን የምትመጣ አንዱ ፋለች። በወሬ ብቻ ነው እንጂ የተናዳት አናውቅም። ማንም ጠቁሙኝ አያውቅም። ተው እንጂ የመስቀል ወፍ አላውቅም ምን አይነት እንደሆነች። ተው እንጂ የመስቀል ወፍማ በፎቶ ላይ የምታየዋት ነች፣ ግን በአካል አይተናት አላየናትም ነው ጥያቄው። አይተናት አናውቅም። እኔ አላውቅም። እውነት በእውነት በቃ ግጥም ላይና ወይ መስቀል የመስቀል ወፍ። ለነገሩ እሷን ለማየት ጠዋት መነሳት ግድ ይላል። እንነሳለን? አዎ እኔ እነሳለሁ። አንቺ እነሳለሁ ወይ? ሰዎች አልነገሩንም ማለት ነው ብዬ ነው ማለት ከለሮ ምን አይነት እንደሆነ። እሺ፣ ከስልኬ በጣም የምጠቀመው ካሜራውን ነው። ብዙ ስልክ አወራለሁ። አንተ ምን ያህል ነው የምታወራው? በቃል በጣም ብዙ አጫጭር ብዙ ስልክ አጫጭሩ ነው ግን ብዙ ስልክ ብዙ ቻቸው ያመጣ ነው ለእንትን የሚጠቅማል። ቆረጥ ቆረጥ ካላለ ጊዜም ብሎ ሲነዛ እነዙ መዋል አሪፍ ነው። አንተ ሀሳብ አንቺስ ምንድን ነው? ከስልክ በጣም የምጠቀም ኢንስታግራም በለው ፎቶ ነው ያው ፎቶ። ግን ዩቲዩብ በስልካችን ስለሆነ የምሰራው ከእህቴ ጋር ለሱ በጣም ይጠቀማል። በቀደም ያየሁት ስለ ፎቶ ተነስተህ የምትደልተው ትክክለኛ የአንተ መልክ እሱ ነው ይላል። ተነስተህ የምትደልተው ፎቶ ትክክለኛ አንተ መልክ እሱ ነው። አንዳንዴ የማይጠመን ፎቶ አለ አይደል? ተነስተህ እሱ ነው እንዳትለኝ፣ እሱ ነው ትክክለኛው ፎቶ። ከባድ። ከዛ በኋላ ግን የምናስመስላትን እሷ የኛ አይደለች። ይሄ እንዲህ ያለው ነገር እሱ ነው ትክክለኛው። ሲደለት ልክ አይመጣም ነው። ቀጣይ ጥያቄ፣ ራሴን ከጓደኞቼ ጋር አፎካክራለሁ። ራስን የምታፎካክረው ከማን ጋር? ከራሴ ጋር። ከራስ ጋር ምን እያልክ ነው የምታፎካክረው? አምና የት ነበርኩ፣ ዘንድሮ ምን እየሰራው ነው ምናምን እያልኩ ራሴን አስጨንቃለሁ። ስለዚህ ራሴ ምን ጊዜ ስለ ፉክክር ስታስብ ትላንት የት ነበርኩ ዛሬ እንጂ የምታስበው ምንም ነገር የለም። አዎ፣ ጓደኛ ምናምን ብዬ ትምህርት ወስዳለሁ ከጓደኞቼ እንጂ አፎካክሬ አላውቅም። ይወዳል። በፍጹም። እንደው እንዲህ ስትይ የሚመጡብሽ ሰዎች ኧረ እየተተኮሱ ነው ኧረ ሄዱ ምናምን የምትይው የለም? ኧረ ወደኋላ ቀረው የለም? በፍጹም። ትልቁ ውድቀት ውስጥ ነው የምትገባው ራስን ከሰው ጋር አይፎካከርክ ቀን ብዬ ነው ማምራት። ስለዚህ ነው እኔ እንግዲህ እያመንኩ ነው። በተለይ ከወዴ ጋር በጣም ነው ትላንት የበላው ዛሬ አግኝተሃል ወይ? ፉክክሩ ከሱ ጋር ነው አባቴ። ቀጣይ ጥያቄ፣ በፊት ጊዜ ስልክ ጎረቤት ተጠርቼ አውርቼ አውቃለሁ? ጎረቤት ጠርቻለሁ። እኛ ቤት ሳይሆን አያቴ ጋር ያደግኩት በብዛት የተወሰነ ጊዜ አያቴ ጋር ያሳለፍኩት እና
የኛ ሰፈር አየር ጤና ነው አዲስ በገባንበት ሰዓት ማለት ነው። አዲስ ነበርና ሰፈራችን ስልክም ብዙም ነገር የለም ነበር። ግን በብዛት አያቴ ጋር ስለነበር ማሳለፈ ግን ስልክ ልጠራ ወጥቻለሁ እነሱ ጋር ስለነበር አያቴ ጋር ስለነበር ስልክ እንጂ አንተ ተጠርተ ሄዳ አጣቀም አላቀም። ስለዚህ 42 አመት ነው። እሺ ዋዳ እዚህ ወሻ ሳንስልሻለሁ አይደል? ቤታችሁ ይሄ ሚዞሮ ስልክ አልነበረም? ያቺ እንደዚህ ሚዞሮ ስልክ አያቶች ጋር ነበር። አያቴን ያልሽኝ ወደ እኔ ልጅ ነው የምታወራው ባል? አዎ። ምን ላድርግ? ምንም ተሸተከ በፍጹም። የበፊት የፍቅር ግንኙነት ላይ ለምሳሌ ጎረቤት ስልኩ ይኖርና እንደሱ ቡና እየጠጡ አንተ ተፈልገ ስልክ ጣርተ ስለሆነ ስልክ ሰጥተ ስለሆነ የምትገናኘው ያ ሁሉ ሰው ባለበት ነው የምታወራው። እና ብዙ ጊዜ የሁሉ ሰው ባለበት ስለሆነ የምታወራው ተናጋሪ አትሆንም፣ ሰሚ ነው። ማማራጭ ነው። መጣለሁ እዛው ጋር እኔ ግን ደስ ይላል። አራት ቃል ነው በቃ መጣው። አንዳንዴ የፒያሳ ጠብቂኝ ብለህ ልትወጣት ይችላል። ድፍን ፒያሳ ያው ስታካልም እናንተ እኮ ያደጋችሁበት ዘመን በጣም ጥሩ ነው። እና ይህን ህይወት አላቀውም እያላችሁ ነው። ስንት ዓመት ሽኛዋል? 26 እኔ ያን አልናገርም። ጉራጌቶን ከወጣ በኋላ ቁጠረ። ጉራጌቶን ሲወጣ ስንት ነበረ? 99 እኔ አንተ ግን መልክ ጉራጌቶን ሲወጣ ራሱ ህይወት ሄደ። እንደዚህ ጸጉርህ እንደዚህ እንዳለ አሁንም አልመጣም ትላለህ። በዚሁ ነገር አንድ ሽበት አለ ጸጉሩ ላይ እንዴ ተቸምችሙ እንዴ እንደቆመ ነው። እኔ ለማናደድ ነው ስንተዋወቅ እኔ ግጥም ያለ ጸጉር ነበር መለጥከኝ በቁም። ምንድነው የተለየ ምስጢር ያለ አንተ? በጣም መደሰት ዝም ብለህ መደሰት መጨነቅ የለም መጨነቅ የለም። በቃ ምንም ሪላክስ በቃ ዝም ብዬ መደሰት ነው። ምንም በቃ የሚያዝናናኛል። እኔ አሁን ጭንቀት አልጨነቅ ብዬ ራሱ ጨነቃለሁ። ላለመጨነቅ እኮ ነው የምጨነቀው። አንዳንዴ ዛሬ እንኳን አልጨነቅ እም ብለህ በዛ ወደ ጭንቀት ውስጥ ፍቅር ሲይዘኝ ብቻ የምጨነቀው በየጊዜው ይዛል ማለት ነው። ይሄ እኮ አንዴ እንደ ኩፍኝ የሚወጣ ነው። ፍቅር ሲይዘኝ ፍቅር ቃል ያለ አልጨነቅም። ተው እንጂ እውነት የጋሽ ጥላውን ዘፈን አድናቂ ነህ አይደል? ፍቅር ከዚህ ቀደም ብዙ ይሽ ኧረ ምን ይሻለኛል ከአንዴም ሁለት ሶስቴ ምናምን አይነት ነገር ይህ ዘፈን ይወክልሃል? አዎ ማንንም ብዙ ሰው ይወክላል ብዬ ገምታለሁ። ዮዳና አንቺ ስንቴ ፍቅር ይዞሻል እንዴ? ስንቴ ነው ፍቅር ስንቴ ነው ቆይ አንድን ሰው የሚይዘው? በህይወትሽ አጋጥሞ ያውቃል ፍቅር? አዎ። አሁን ቴዲዮ እንደሚለው የሚጨናነቀው ፍቅር ሲይዘኝ ነው እያለ የሚደጋገም ግን መስሎኝ አያውቅም ነበር። ሁለቴን ነው ያዝ ፍቅር ሁለት ታቋለ ደግሞ። አዎ። ስለዚህ እነዛ ሁለት ጊዜያቶች በጣም የተጨናነቅባቸው ናቸው። ከዛ ውጭ ጭንቀ ለዚህ ነው አንድ ነጭ የሚባል ነገር ጸጉር ላይ ያለ አንድ ነጭ ነገር ልጅ በቃ ሁሌ ሳድግ አንተ መሆን ነበር። ፍቅር ሲይዝ ምንድን ነው ይለያያል ባህሪ ምንድን ነው? ሰው ማግኘት ያስጠላኛል። ከስሯ መጥፋት አብሬያት የትም ቦታ አብሬያት መሆን እንፈልግ። በህይወት ውስጥ ያጋጠመ ይሄ ነው ይሄ ነው የምትጨናነቅበትም በዚህ አይነት ስሜት ውስጥ ስትሆን ነው ማለት ነው። ስር ስሯ እኔ ልጆኜ አሁን የምትለውን ህይወት ከማዘር ጋር ያሳለፍኩት ስር ስሯ የለም እንትን ነገር ውስጥ ደስ ይላል። ግን ለየት ያለ የፍቅር አጋጣሚ ነው አንተ ያለ ማለት ነው። አማዚያ አማዚያ የልጅ ስም ነው። የልጅ ስም ነው። መጽሐፍ ቅዱስ ላይ አውቀዋለሁ ይህን ቃል አደለ? የዮሐና ልጅ እንደነበር ታውቃለህ። እያደገ ነው እያደገ ነው። ወደ ቀጣይ ጥያቄ እስኪ። በታዳጊነቴ ቤተሰቦችን ፍንዳታ ሆኜ ፈንድቼ አበሳጭቼ አውቃለሁ። ናዳን ስላመናችሁ በጣም በጣም ነው የማመሰግን። አጭም ፈንድተናል። ምን ሆነሽ ነው? ገምቼ ነው እንጂ
አስቸጋሪ አልነበርኩም። ግን ያው የሆነ እድሜ ላይ እንትን ማለት አይቀርም። አታድርጊ ነገር ታደርጊ ነበር? አይ በጣም ነፃ ናቸው እንደው እየተነጋገርን ነው የምናደርገው። ግን ማበሳጨት አይቀርም በሰዓቱ። እኔ ልክ የሚመስለኝ ነገር ይኖራል። በጣም የፈነዳሽው ምን የትኛው እድሜሽ ላይ ነበር? ሀይ ስኩል ምናልባት። ሀይ ስኩል በዛ ሰዓት ምን ተበለም? ግን በቃ እንወጣለን፣ ይሄ ከጓደኞች ጋር መውጣት እንወዳለን ምናምን። በቃ ቤት ተቀመጪ፣ በቃ ጦርነት ነው። በጣም አስቸጋሪ። እነሱ እኮ ለአንቺ አስበው ነው። ግን አንቺ አሁን ነው የሚገባ እኮ ያኔ መውጣቱን፣ ይሄ ከሰው እኩል እንትን ማለትን ነው የምታየው። ስለዚህ እሱ ሊሆን የሚችለው ጦርነት ነው። ጦርነት ቴዲዮ እንዴት ነው? አስቸጋሪ አልነበርኩም። ግን በጣም በልጅነቴም እንደነበርኩ ታውቃለህ፣ የፈጠራ ስራዎችን ምናምን ሰራ ነበር፣ ብዙ ነገር ሰራ ነበር። እና ቤት ውስጥ ማዘር እንደ ልጆች ወጥተህ ለምንድን ነው የማትጫወተው ትለኝ ነበር። ይሄን ቴዲዮ እኔ አላውቀውም። በእውነት እውነቴን ነው የምልህ፣ ውጣና ተጫወት ወደ ውጭ ማለት አላውቅም። ቤት ውስጥ ነው የምሆነው እና አንዳንድ ነገር አንተ እንደ ሳይንቲስት ቤት ውስጥ ነው ያለው። በልጅነት ነው በጣም እንደ ልጅ። ሌላው አሁን ምሳሌ በዛ እድሜ እኔ ስገባ ነው ሃይስኩል ስገባ ነው ስገባ ነው በቃ የተቀየርኩት እንጂ በልጅነት አሁን ልጆቹ ወጥተው በሚጫወቱበት ሰዓት አንተ ቤት መሆን የሚያስደስት ይሄ እናትን ያስጨንቅ ነበር? ያስጨንቃት ነበር። ውጣ ነው እስቲ ውጣ ነው ኳስ ተጫወት እንደዚህ የተገፋ አንተ ደግሞ እንዲህ እያልክ ተደብቄ ሌላው ተውኝ። ደግሞ ምንድን ነው ግን የምትሰራው? ብዙ ድሮ እኮ አባባ ተስፋዬ ቀርብ ያለው ረስተው ነው አባባ ተስፋዬ ፕሮግራም ላይ የልጆች ጊዜ ማለት ነው። ምን አድርገህ? ባቡር ሰርቼ ወፍጮ ምናምን፣ ቡና መፍጫ አልነበረም በዛ ሰዓት እና ቡና መፍጫ ምናምን ሰርቼ ነበር። አታውቅም? አላነገርም ነበረ ነበረ። ብዙ የፈጠራ ነገሮች ሰራ ነበር። ታዲያ ይሄ ጫማው ነገር ከዛ የቀጠለ ነው? ዘግቻለሁ። እንደውም እንዳጀማመር ብዙ ነገር እንዳጀማመር እኮ አሁን የከተማው ባቡር ያንተ ነበር መሆኔ። በጣም በጣም ቴዲዮ ባቡር ተብሎ እንንቀሳቀስ ነበሩ። ዋው! ቀጣይ ጥያቄ። እስኪ በግ መግፈፍ እችላለሁ? በዓል ስለሆነ መሰለኝ። አርደ ነው ወይስ ካረዱ በኋላ? ሰ ሙሽልቅ ነው የማደርገው። በቦክስ ምናምን እያልክ ነው ወይስ በቦክስም በሞሽለቅም በሁለቱም ታክቲክ? ማን አስተማረ? ያስተማረኝ እንኳን አያቴ ጋ ነው። አያቴ ሲያርድ ምናምን አይ ነበርና እዛ ከአባቴ ጋ በዓል ሲደርስ በጠዋት ሄድና ምናምን አብረን ደስ ይላል። በቃ አለ እኮ የሚሰራል ሰው አለ። ግን በቃ ራስ ስታደርገው ደስ ይላል ከፋሚሊ ጋር። እኔ በቃ በቀደም ዕለት ምን ነው ማረድ በቻልኩ መግፈፍ በቻልኩ ያልኩት ለበዓል ሊያርድ መጥቶ ከዛ በኋላ ነው ስናየው፣ ሶስት እግር ነው። አንዱን በቆዳ ውስጥ ደብቆ እና በቃ እንዲህ በቃ ይሄ አስጠቃኝ እኮ አሉን። በቃ አለመቻለ ዱለት ምናምን በቃ ይናፍቃል። በገፋፊ ካሳረች ሄዷል። በቃ ምላስ ምናምን አታገኝም። ደግሞ እሱ ደግሞ ለእኔ ዋናው ጠቃሚ ነው። በፍጹም በፍጹም ላይ ነኝ። ዶሮ እንኳን እንችላለን። የሚገርምሽ አሁን ውጭ ሀገር በቃ የሆነ ትንሽ ትንሽ እውቀት ከተለያዩ ሙያ መስኮች ይችላሉ። መኪናቸው ብትበላሽ መኪና ይጠግናሉ። ኤሌክትሪክ ቢበላሽ እንትን ያደርግ፣ ቧንቧ ቢበላሽ ምናምን። ብዙዎቻችን እነዚህ ነገሮች ሲበለሻሹ መጀመሪያ ኧረ ሰው ያለ የምንል ሰዎች ነን። በጣም ከእነዚህ መሀል አንቺ ምን ትችያለሽ? ኧረ ለምሳሌ ኤሌክትሪክ ተሄደ አሁን ኤሌክትሪክ አይደለም ቧንቧ ምናምን፣ ግን ራሴ ዋዳንተይተ ለምሳሌ ስለማይኖር ውሃው የሰራች መስሏት ሲጣራ ውሃ አልመጣ ታቡ ይህን ወድጁ ታቡ ተሰራሽ አልቋል፣ ጨረስኩ ብለሽ ሄደሻል። አቤት የመጣ ቀን የሰራሽ መሰለሽ ዘ አላሰብኩትም ነበር። ተገፋፋ ውጭ አትበያስ ምናል አይ ቤት ውስጥ ሁሉንም ነገር ሰው አላስነካም። በቤት የሆነ ነገር ከተበላሸ ራሴ ነው። ለምሳሌ አሁን ቁጭ ብለህ ይሄ ቤት ቢያፈስ ቶሎ እርዳታ ነው የምጠይቀው ወይስ ወጥተህ ጣሪያውን የማየት ነገር ነው? አይ ወጥቼ ጣሪያውን አያለሁ። ምንድን ነው ነገሮች የሆኑ ነገሮች ሲሆኑ መጀመሪያ ችግሩን ካየ በኋላ ከአቅም በላይ ከሆነ ነው ሰው ከአቅሜ በላይ አሪፍ ነው። ኤሌክትሪክ የተማርኩትም ኤሌክትሪክ ተምሬያለሁ፣ ኤሌክትሮኒክስ ተምሬያለሁ።
ስለዚህ መለከተኝ ልክ በቀላል ግን በጣም እንፈራው ብዙ ጊዜ አንጠባጥቦኛል። ብዙ ሰው የሚሰራ ሰው ግን አይዞ ምን ይገርመኛል። አንተን ግን እንደ ቻርጀሩ ሊይዘኛል። እንደ ፍቅሩ ነው ይደጋግማል። እዛ ካንዴ ሙለ ሶስቴ ላንተ ፍቅር አለም ኤሌክትሪክ ነው የሚያንጨረጭር እና አሁን በህይወት ከፍተኛ አደጋ ደረሰብኝ የምትልበው አጋጣሚ አለ? አዎ አንድ ቪዲዮ ቆይ ካለ ልክልሃለሁ እና እየሰራን ማለት አልተቀረጸም ያ ፓርት እንጂ የባለፈው ያለፈው አልበሜን ስንሰራ መጀመሪያ ሳምፕል ቤት ውስጥ ነው ሳምፕሊንግ እየሰራ ነው እኔ ቤት ውስጥ ነው እየሰራ ነው እና ቤት ውስጥ እየሰራን እንደዚህ ለሁላችን መሰባሰቢያ እንትን ብያዘጋጅቼ እኔ ጋር ነው የሰራ ነው እና እንትናችን ተበላሸ ሞኒተራችን ስፒከሩ ማለት ነው። እሺ እሱን እየሰራው ኔጌቲቭ እና ፖዚቲቭ እንይዘው አላወቅም ፍሬንድ ሰካው እና ቀን ሙሉ እንዲህ እያልኩ ቀን ሙሉ ለቆኝም ስሜቱ አለቀቀኝም እና ብሬክ ዳንስ እንደዚህ እያልኩ ነው አልኩት። ከዚህ ሁሉ አደጋ በኋላ እንደገና ግን ሞከርኩ በዛ ላይ አበቃ። አሁንም የሆነ ነገር ከተበላሸ ቤት ተዝማት ነው እንደዚህ ነው። እሺ ቀጣይ ጥያቄ። 2014 የኢትዮጵያ መከራ የሚያበቃበት አመት መስሎ ይታየኛል። ልብሽ ውስጥ ተስፋ አለ? በጣም። ምን ይነግርሻል ልብሽ? ሁሉም ጥሩ እንደሚሆን። ዮዮስ? እኔም እንደዛ። የጊዜ ጉዳይ ነው እንዳልኩ በቃ ሁሉም ነገር ሰላም ይሆን ይመስለኛል። ሁሉም ነገር ሰላም ይሆናል። 2014 ምን ፈቀርበት ምን ወደደበት ኑሮ የሚረክስበት አይነት አመት ያርገው። አረ እንደዛ ይስምል በጣም ንጉስና ንጉስ ጫማ እንደ ጉድ የሚሄድበት ቀመር እንደ ጉድ የሚለበስ ትመኛለ ለራስ ሀብታም የሆነ ሐሳብ አላችሁ? አዎ አዎ። ለምን? ረጂም መሆን ስለምፈልግ። ረጂም አመት መኖር ስለምፈልግ ነው ወይስ መርዳት? ረጂ ሀብቱ አንተ ጋር እንዲቀር አይደለም ከአንተ ወደ ሌሎች እንዲሻገር ነው የምፈልገው። አንተ ምክንያት መሆን ነው የምትፈልግ? በቃ መርዳት እፈልጋለሁ። ሰው እንዲሰቃይ አልፈልግም። ማንም ሰው እንዲደብረው አልፈልግም። እንዳንተ ፈታ እንዴት ነጭ ጸጉር አናቱ ላይ ሳትወጣ ይሄን ሁሉ ጊዜ እያለ እንዲኖር ነው አንተ ለመለው? እድሜን በጣም ግድንግድ ያረከው እንዴ? በጣም ከባድ ነው እድሜ እንደዛ አይደለም። አንተ እኮ ይሄን ሁሉ ቁጥር በጠራ ኖሮ ይሄን ሁሉ ርጅብኝ አይደርስብህም ነበር። ማሱ ማለት በነገራችን ላይ ሁለቴ ፍቅር ይዞኛል ብለሃል። የፍቅር ጓደኛ አለ? አሁን ቴዲዮ የፍቅር ጓደኛ የለኝም። ነፃ ነኝ። ነፃ ነኝ። ያው ልጅ አለኝ ታውቃለህ። አዎ ልጅ አሁን 11 አመቱ። ኦ አሁንም እድሜ ይልታለ። ኦ ያኔ ሲወለዳ ስለማስታውስ በቃ አመተዋለሁ። ይደርስ ጩጬ ነበር ከዛኔ እኮ ጉራጌቱን እንደወጣ ነው እኔ የፈነዳሁት እኮ እንጂ ልጅ በልጅነት ነው ብለህ ነው ለድቀም። የመጀመሪያ ባይዘው የመጀመሪያ እንትን ሴት ያወቅኩበት በሱ። ድንግል ነበርክ ከዛ በፊት? ከዛ በፊት አዎ ማለት ይቻላል። የመጀመሪያ አንተም ወደ ሙዚቃ ኢንዱስትሪ ስትገባ በመጀመሪያ የፍቅር ግንኙነት ልጅ ወለድክ ማለት ነው? ከአንዳንድ ከዛ በኋላ ነገሮች አልተሳኩ? ከዛ በኋላ ትሞክራለህ ሲሳካ፣ ያው ፈጣሪ ሲፈቅድ ነው የሚሆነው፣ እሱ ሲፈቅድ ነው። ስለዚህ አሁንም ቢሆን ለፍቅር ግንኙነት ራስህ አዘጋጅተሃል ወይንስ ወደዛ ህይወት ወደ ትዳር ህይወት መግባት አትፈልግም? ምን መሰለህ ሰይፍሻ፣ እኔ በጣም እጎዳለሁ። ልክ ሳፈቅድ ስለምጎዳ እፈራለሁ። ፍራቻ ነው እንጂ ማንም ሰው ገባ ቢመጣ ደስ ይለኛል፣ እቀበላለሁ ምናምን። ግን ፍራቻ አለ፣ ምጎዳ እየመሰለ አልመስልማ። የሚጎዳ ቴዲዮን ለማሰብ እኔ ስለከበደኝ ነው። እኔ በቃ ቴዲዮ በቅጽል ሆኖ እኔ አሁን አዲስ ስም አወጣልሃለሁ። ቴዲዮ የፍቅር ሰው።
ናፍቅ ካሁን በፊት የፍቅርነት ነበር ልጅ ነበር ነገሮች አልተሳኩልህም ስለዚህ ልጅን በፍቅር ያሳደግ ለአዲስ ፍቅር ግንኙነት ለመጀመር ግን በጣም ከብዶ ስለምትፈራ ያለ ሰው አድርጌ ነው ይሄ አሁን ለኔ አዲስ ነገር ነው ስለዚህ በ2014 ቅድም እንደነው መፍራት መፍራት የፍቅር ግንኙነት መፍራት አብታሙ ፏ በቃ ተብዬ ሰውን መርዳት ነው የምፈልገው አንተም እያገኘ ሌሎችም እያካፈል ምናምን ቀያ ሰራው ይሰራው ምናምን መኖር ነው የምፈልገው የራስ አካለ እንግዶች ስለሆናችሁ ከልብንም አመሰግናለሁ ቴዲዮ አዲስ ነጠላ ዜማውን ከቅኝት ባንድ ጋር ያቀርባለ ቴዲዮ እንዴት ነው ታዲያ አልመጣም አሁን ማታ ስለሆነ ቤት ምን ማለት ትፈልጋለህ ስለ አልመጣም ነው ወይስ ሌላ ምርታለ ምስጋና በዙሪያ ሁሉ ለተባበራችሁ ጠቅላላ ሁላችሁንም ባጠቃላይ ከጎኔ ለሆናችሁ ጓደኞቼ ጠቅላላ ቤተሰቦቼ ጎረቤቶቼ ወዳጆቼ ለመላው ኢትዮጵያ ህዝብ አመሰግናለሁ አመቱ የሰላም የደስታ ፏ ያለ ዘመን ፏ ሱሩ ቀደም እንዳልሰብኩ አይነት ያን ህይወት ለሁሉም እንዲሰጠው ማለት ነው እንዴ እንሰነባበት እስኪ መጀመሪያ ረመጥ በቅርብ ቀን በተመረጡ ቴሌቪዥን ጣቢያዎች ይታያል ገቢው ደግሞ ከጦርነቱ ጋር በተገናኘ ለተጎዱ አካላቶች ይውላል ስቲ ነበር ሌላ መልክት አለ እንዴ ሌላ መልክት የለም በጣም አመሰግናለሁ መልካም በዓል በእያላችሁበት ጥሩ ጊዜ ሰይፉ በኤቢኤስ ከተከታዩ መልክት በኋላ እንደገና ይመለሳል ሲኒማን ፒር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፍለፊት ክሎስ ሲቲ የወንዶች አልባሳት ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቾ ሴቶን ወንድ ኛጋ መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ ክራፍት ኖሌጅ እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል ህይወቱን ለመቀየር ይወስዳል አሁን ምንቱና ይመስል ከምንሰጣቸው ኮርሶች በጥቂቱ ሶፍትዌር ቴስቲንግ ሚውልሶፍት AWS DevOps Azure DevOps Java Microservices በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የአይቲ ባለሙያ ያደርጎታል በየትኛውም ቦታና የሥራ መስክ ላይ ሆነው እቤቱም ሆነው መማር ይችላሉ ሙያተኞችን የቅርብ ክትትል በማድረግ ፕሮፌሽናል ሲሆኑ አብረናቸው ተጋር 100% ወደ ሥራ ማሰማራት የ100 ሺህ ዶላር ተከፋይ ክራፍት ኖሌጅ